እና አባዬ ደህና ነሽ በእናትሽ? የራይ ቤቷ ማርያምን በጣም ደጋ ያገላለጽ ያመረረኩ መሰለኝ። አዎ እኔም ግን አመጥተሽልኛል። እሺ ተራርቆ መኖር ሸክም ደግሞ መልክ ምሳራው። ሰላም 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 ውድ የሆና ፋሚሊዎች how is you? ታዴ በማርያም እንዴት ነህ? ነው ታዲያ ነው ባለው። ወሰላ ፈያ ወሰላ ፈያ ወዮች ዲፈያ ዛሬ በእናንተ ጥያቄ ወየው ጥያቄ ከጥያቄም ጥያቄ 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 ማሚ ወላ ማንተ ፎቶ ላኩልኝ ያ ኮከብ ተውርተ ካላይ ሆኖ ማለት ነው እንት አቁታላችሁ ነው አረባከ ሚያቀን ሰው ይወራል አልተሰጠም እንዴ ትምህርት ቤቱ? እንዴ ነው የሆነ አካዳሚ ሆነ እኮ ድጋሜ? አረ አንተ ስንት ተፈራረከበት ግን ከኛ በኋላ? አልተ እንትን አለ በእኛ ገንዘብ ነበር ቀጥ ብሎ የቆመው ያኔ ያኔ ጥሩ ጥሩ ስለምንቀበል ብዙ ጊዜ አከፊው ነው ከሚጠሩት ውስጥ ነበረች ወርቁ መጥቶ የደሞዝና ያለሽ ብሩ የሆነ 12 እያለ ሁሌ ሙድ ይያዛል ለከቴኑ ልጠራ ስለጋባ ሁሌ መሳቂ ጀምራል ማለት ነው። ከዛ በጨበጣ በጨበጣ ቢማር ይባላል። ከዛ ሁሉም ማለት ነው ሳቁን አፍኖ ነው የሚቀመጠው። ከዛ ይጠራል ሁሉም እና ብዙ ጊዜ ኮመን የሚጠሩ ልጆች አሉ። ከዛ እኔ ገና ሲገቡ የሁሉን ፊት እየፈለግኩ አየዋለሁ። ከዛ የሆነ ቀን እንደዛ እያላገጥኩኝ ማለት ነው መጀመሪያ እኮ ሽመልስ አማኑ ውጣ የሁለት ወር ነው ያለባት ባጌን ያዝ አንተ ባጌን ያዝ ሌሎቻችሁ ችግር የለውም እዚህ ማስጠንቀቂያ ደብዳቤ አንተ ባጌን ያዝ ተብዬ እውቀት ላሰማ እውቀት አልቀሰመም ማሰሪ እንዳታስቀሰመ አይ የምሬ ነው። ከዛ እንዲህ እያልኩ አያታለሁ የሆነ ፓርቲ እኮ ምንም አልመሰለ አሪፍ ምክንያት ነው ቤት ገብቼ ቺል እያደረኩ ምናምን እንትንላ ግን መጀመሪያ በጣም አሽቋልቻለሁ ስትገባ ማለት ነው። ቀድሞም ያለው ሰው ብዙ አለ ትዛለች። አረ እኛ ጋር ወርቁ ነበር የሚመጡት ወርቁ በእውነት አው እንዴት አነሳ ነው ግን የደሞዙ ነው በትምህርት ቤት ነው። ኦኬ ረፍሌክስ እንትኑ ግን የደብ መንገድ አይገር ወራችን ላይክ ሼር ኮሜንት ሰብስክራይብ አርጎ የዱኬው ጫታ ለጫተ ዲኮር አሁን ከተማው ላይ ዲኮር ነው ይባል ታቃለ ሙሉ ዲኮር ከሆነ ዳናይት ነው ይባለው አልቡኒየም ቸርኬ ታፕ ሴሪ ምናም ያለከለት ማለት ነው ስራስ ከለር አስቀብተ ግማሽ ዲኮር ከሆነ ደግሞ ያ ማን ነው ሚቀባባው ሽክሽ ምናም ብሎ በየቀኑ 3 ጊዜ ሻወር ሚወስደው ጀለስ ስፓ ምናም ይገባው ማምበር ቢፍታ ይባላል ግማሽ ዲኮር እሱ ነው እና ፍሏ ላይ በትበት ይያለ ደርስበታል ማለት ነው ጀለስ አያንቺ ምን ይሰራ ያለጠፈ ነው ቶሎ በልበታ ያያዛቸዋ አንቺ ምን ይሰራልሽ ብራዘር? ዳናይት ቢስ ማም ቢፍታ ይሰራልሽ? ዳናይት ይሆናል ወንብር ጨምርና ሙሉ አልሙም ቸርክ ያልቀላል እንደዚህ ሆኗል። ፍየል ወዲቅ ዝምዝሞ ዳለውትም ከእንግዲህ ወዲህ ፍየልን እንዴት ያማ ፍየል ወዲቅ ዝምዝሞ ዳለውትም ከእንግዲህ ወዲህ ፍየልን የመሰለ ዝምዝም ማን ያገኛል አለ ቼጉ። ቦሊቪያ በቦሊቪያ 78 ሚደርሱ አማጽያን ነፍጥ አንግበው ከባህር ገቡ። ባህር ውስጥ ገብተው ሰርጓጅ መርከብ አግኝተው ወደ ቀይ ባህር ማቅናት ቀይ ባህር ውስጥ ደግሞ አንዳንድ ኤርትራውያን ማግኘት ኤርትራውያኑ በወቅቱ ሲጠየቁ ያደረጉት ቃለ ምልልስ ከቦሊቪያኑ ጋር ይህን ይመስል ነበር። ኮሚትራንጌራ ባረወጥቶ ወረገ ላይ በር ማለት ቤስቶ ልቤስት አታክ እንዴ ታት ቦዛ ሐትሰ ማገቢና ሆ ወርቴ ወደ ኦስዌፓ ወሪገልስት ወርቀለበሰይ ተጣጣል ማለት ነው አንተ ይኸይናን ኸና ዩሊቪያ ዘው ታታ ወጻ ሚላኖ ጣሊያን ሮማን ሆታቴ ቤላ ቤላ በጣም ጽቦ ጽቦዩ ሰላም ባለፈ እዛ ቦታ መነጣ አንተ ሰመዱ የመሰለ አደኛ አለ እዚህ ከተማ ሰላም ባለፈ እዛ ቦታ መነጣ አንተ ሰመዱ የመሰለ አደኛ አለ እዚህ ከተማ
ተመዱ የመሰለ አደኛ በቦዲ ባለፈ ተቀምጦ ማለት ነው በዲጂ በዲጂ ቦታ ተቀመጣ ይሄ እንዳለ ሰውነት ነው ንቅሳት በነቅሳት አላላ ምን ተብሎ ተነቀሰ ነው በጣም የትልቅ ሰው ስለኔ በዚህ ለመጥራት ይከብደኛል ደስ የተነቀሰ በዚህ ባንዳ በዚህ ባንዳ ቆ የባንዳ በዚህ ደግሞ ሶዶ ተራ ድር ተራ ወቀ ድር ተራ ተነቀሰ ወጣ በደረ ድር ተራ ምን ተነቀ እንደዚህ ወደ ተራው አሎ አረ ማሚ አሎ አቤት አማን የት ነህ ቀጨኔ ነህ ቀጨኔ በኖርማል ወይ በመዳና ለም የት ነህ ታዲያ ይኸውልህ ሃሽታግ ሞሞር የሚሰሩ ካሉ ማለት ነው የሃሽታጉ አደታዴ እንደምትለው ወጥመት ቤት ከፍቷል ታዴ ታዴ ወዘላፈያን የሃሽታጉ እኛ እንችላለን ታዴ ተመለሰ መቼም በቃ ማይሰለቼ ነገር ታዴ ነው ለየት አሎ የሃሽታጉ እኛ እንችላለን የኖሞሩ እናንተ ቻሉ በለው የሃሽታጉ እኛ እንችላለን ለምን መሰለህ ሀገሪቱም ችግሩ ስላለች ሀገርም ሳይበደል ስራም ሳይበደል የሃሽታጉ እኛ እንችላለን የኖሞር እናንተ ቻሉ በምን ትገባለህ ለገና በምን ትገባለህ በድሮን ወይ በካጫ ማለት አ ኤው ለጥመት ይዘራሉ እኮ ላላ ፕሪንቲንግ ነው የሚባለው ጥመት ይዘራሉ ታዲ ወዘላፈያን ለጥሪ ይዘራሉ ቲሸርት የተቃዋሚ ፓርቲ ከሀገር ቤት በመተጨነው ሲመጡ ከገጠርም ከዚህም ሲመጡ የነሱ ብዛት ይሰራል ቢረዳ በዛ ነው አፍታም የሆነው እኮ ፋይፌል አንድ ፋይፌል ገዛ እግዚአብሔርን አሪፍ ትሪገር መስሪት አማርኛ አሪፍ ትሪገር መስሪት አማርኛ ነው አፋን ኦሮሞ ነው አማርኛ እሺ ምክባስ ጅማ ልጅ ነው ሚክባስ ጅማ ልጅ ነው አሚኖ እስር ቤት ነው አሚኖ እስር ቤት ነው አንተ አመዳም ነገር ነህ እንዴ ወይኔ አንተ አመዳም ነገር ነህ እንዴ ወይኔ አሃ እሰክላለሁ አሃ እሰክላለሁ አሃ ጀሚላ እገብልሻለሁ አሃ እገብልሻለሁ አኔን አሀ መንቲንላ ወይኔ አንተ አመዳም ነገር ነህ እንዴ ወይኔ አሀ እሰክላለሁ አሀ እሰክላለሁ አሀ ጀሚላ እገብልሻለሁ አሀ እገብልሃለሁ አኔን አሀ መንቲናና አንተ አሀ ቆጪና አንተ አሀ ሊሙና አንተ አሀ ሶኩሩራ አንተ ብራዘር አማኑ እንዴት ናችሁ? አለን ይው ስማ ቤቲንግ የሚባል ከታ በጣም አዛክታ ነው ታቃላ ለዶርትመንድ አልመደብኩም በለለይ 6 ሰዓት ላይ 150 ምናም ከእንትን ትራንስፈር ተበለ በሃያ ዘመደባል በጓዝ ጀርሰ ከነ ማለት ነው ይሄኛው ሃያ በሌጣ ነው ይስቀይ ይስቀይ ዘይ ገባል ምናም ብለ ዲ ጀነሳ ተሰሚል ላይ ያው ምናም በሃያ ዘመደባል በጓዝ ጀርሰ ከነ ማለት ነው ይሄኛው ሃያ በሌጣ ነው ይስቀይ ይስቀይ ዘይ ገባል ምናም ብለ ዲ ጀነሳ ተሰሚል ላይ አሁን ዘሙን የሆነ ያለኛ ኮሽታል አይደል ቤቲንግ እዛ ለመደባቸው ፍሪኮች ማለት ነው ይሄ ታንክ መለሳል ላይ መለስም ታርጌዞ ሙላጎ ታርጌዞ
Hello Ikma. Hello. Aleyküm selam. Hello Ikma. Hello. Aleyküm selam. Ewdish kadubey metutku maskarawchu malenna. Wallahi original adellum bulo shams melesebbi. Faroto iluna ye balefe ilakshilinyillen Victoria Secret. Inesu arif nacho arif iberralu. Bashanta balefom semedam tollin. Tinish tikimje nebere. Yaw siraw taqalish andandi intin ilal ahun demo doralum sirechemere. Zinbiya adama tinish za selemi gazu mnamnallo adelle. Negadiochu zamata miserut mnamnilim. Zandom chemre indom dukam indom chemre hid nebere gen hunetaw menem zinbiye. በዛም ተቀማ ግምጭበታል አልሐምዱሊላህ በጣም አሪፍ ነው ወአለ ነው ተቀማ ግምጭበታል በዛም ተቀማ ግምጭበታል አልሐምዱሊላህ በጣም አሪፍ ነው ወአለ ነው ፈታችሁ ለምን በዛም ጥቅም አግኝቼበታለሁ እንዴ በጣም አሪፍ ነው ወአለኝ ነው ፈታችሁ አልተገረም ምን ባለቦስ አይደል እንዴ ለን ቦስ ተፈታችሁ ማለት ነው ሆነ ይጥሩ ባለው ያ መዳም ሸረታል ባለው ዋቴት ነው ሳክስ ቻ መዳም ሸረታል ባለ ለምን ባለቦስ አይደል እንዴ ለን ቦስ ተፈታችሁ ማለት ነው ሆነ ይጥሩ ባለው ያ መዳም ሸረታል ባለው ኩዝንትሉ ዋቴት ነው ሳክስ ቻ ዝምብሎ ቁጭ ብሎ በቃ ገና ለገና ሷ ነጋዴ ምናምን ስለሆነች ይለም ሲኒማ ራስ 200 ብር 200 ብር 300 ብር ሰልክ ይቀማል ሳክሱ ሳክስ አይደለም እንዳል በቃ አስመጣቸው እንዴ ሰው ጓደኞቹን አስመጡ እንዴት ትዳሩ ይደረሳል እና ሊላይ ወላሂ ነው ይፈም ተጠምና ጋር ማለት ነው እንደሰው እና አባዬ ደህና ነሽ በእናትሽ የላይ ቤቷ ማርያም ማርያም በጣም ደጋት አረ ይውደት ረላሽ አረ አሁን አክታራለን እንላለን እኛ በእናት ወላይ ሪህ ምናምን ያማታል እንደዚህ ግሯን ያቆማትራታል ምናምን ይሄ እና እኮ ለምን ቲኪ ጋላና አታናግራት ቲኪ ጋላና እኮ የሪህ እንትን መዳኒት ቤት አላትና እኔ ደግሞ ምን እንደምታርቃችሁ ሶሻል ሚዲያ ባለፈው አይቺ ወስታሪ ያማቾ ማርግቶች ምናምን ይለም ሰብስባ አንላየው ጋላና እኮ የሪህ እንትን መዳኒት ቤት አላትና እኔ ደግሞ ምን እንደምታርቃችሁ ሶሻል ሚዲያ ባለፈው አይቺ ወስታሪ ያማቾ ማርግቶች ምናምን ይለም ሰብስባ አናባይ ምናምን ማራቱን አላሰጠቻቸው ከዛ አባ ደግሞ በፊት ይሆናል አይደል ከሀገር ቤት ከውልባረክ ጀምሮ እስከ ቡታጅራ እየሮጠች ሆነ ቀታመጣና ጨምራት ሸጥ ነበር እንቁላል ምናምን ማለት ነው እዛ ድሮቹ አይጥም ገግመው ማለት ነው በሶሻሊዝም በእናምን ነገር የለም ሰብስክራይብ አርጉ ቻናሌን ያረጋግጡ አርጉ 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 በኢየሱስ ማር አረለ እንዲህ ምንዋጥ ኮሜዲያ ናቸው አረ የማላት ማለት ብዙ አረ ካራክተር ነው ሪል ካራክተሮች ናቸው ሪል ያሉ ሰዎች ነው ምንም አይመስልህም እኮ ምታቃቸው ሰዎች አሉ እንደዚህ አይነት እኔ በፊት ጉራግኛ ብቻ ይመስለኝ ነበር እንደምታቁት እኔ ቡና ማለት ደሜ ነው እግዚአብሔር ነው የምሪ ነው እኔ ፍሬም ጀለሲ ነኝ እኔ ጥጆ ራዘር ራሱ በጣም ነው ቡና በቃ ደሜ ነው ባደፉ ደምስት ምናም ሲሉት ለቡኑ የሰጡት ምን እሺ ነው ብሎ በቃ ፍርግጥቅጥ ብሎ ምናም ማለት ነው ከሰፈር ላይ በጣም የተራብርት ነው መስም ዘሚቀበል በጣም ይል ሊቀየርባቸው ብርማ እኔ ጀለስ ማለት ነው ከቡና ፍቅሩ ይላ የተራብርቱ አስኮኑ ማለት በስሙ አስኮኑ የቡኒ ተራ የሚቀበል ጀለስ
ለነገሩ የሙሪ ተራባሪ ፊልም እያያም አንድ አንተ እንደ ፊልም አላየሁም ቴሪና ማን አላየሁም ማበር ድልጌ ታትም አንተ ያኔ መሰለ ዘብን ካላየሁ እንድ ልጅ ነን አጂውና ዱላ ይዘ እግዚአብሔር ነው እንግዲህ እንመቤት እኔ በጣም እንደ ፊልም ያላየሁ ወንድ ልጅ አይመስልኝ እኔ ሲስተር ዱላት ያለ ሲስተር አስቴ እራቴ በጣም ሲሞል ሰልማን ሲበረገር ማን እኔ ሰልማን ነው ማገበው ብላ ተፈራቅጣ ሰፈር ደግሞ ቹምቢ በጣም ይፎነቅባል ነበር ሲስተር ቀሻለች እኔ ሰልማን ነኝ ብሏል በጣም ይሄድሩ እና ሰፈር ደግሞ ቹምቢ በጣም ይፎነቅባል ነበር ሲስተር ቀሻለች እኔ ሰልማን ነኝ ብሏል በጣም ይሄድሩ ልዩ ወረዳ አትሰጡንም ወይ ልዩ ወረዳ አትሰጡን ብዛታችን አይታችሁ ነው ብዛት ስራ የሚሰራ ማን ነው የአዲስ አበባ ጫት የሚያቀርበው ማን ነው ወራቂ ካለ ግን የወራቂ ሸለመው ፍቃዱ ሸለሙት አልሳም ጫላም ቼካ ሼሳይድ ብሪዶ ብሪዶ ዳይፐር እንደ ባንት በልጆች በልጆች የሚያርጉት አገር ቤት አይገባም አዲስ አበባ ሰንደለ እንደ ባንት ሽንታቸው በላይ ላይ የሚሸኑበት ዳይፐር ማን ነው የሚያመጣ እኛ አይደለንም ሲያስ ማጥተ ነገር እንደፋንተ በልጅሽ ነው ገርሞታል እሺ ፍቃዱ ሸለሙት አልሳም እንደለጅ እንደ ባንት ሽንታቸው በላይ ላይ የሚሸኑበት ዳይፐር ማን ነው የሚያመጣ እኛ አይደለንም ለምን ወይ ልጅ ወረዳ ተሰጡንም ማላምባና ጅማ ወለኔ ብቻ ነው ለወለኔ ቦምብ ተራ ከተሰጠው ነው እንጂ ክልል የለውም ብለ ሙርት ይዛላ እና ላንተ ሲ ለለ ነቅቶታል ወላ ያመረረቀን ቀን ወደ ኋላ አንልም ቻናሽ አጃነሽ ምንድነሽ ክስታነሽ የገባሽበት እየገባን ነው አንድ እና ላንተ ሲባና ጅማ ወለኔ ብቻ ነው ለወለኔ ቦምብ ተራ ከተሰጠው ነው እንጂ ክልል የለውም ብለ ሙርት ይዛላ እና ላንተ ሲዳሙ ተራ ይስጡ እኛ ወላ ያመረረቀን ቀን ወደ ኋላ አንልም ቻሃነሽ አጃነሽ ምንድነሽ ክስታነሽ የገባሽበት እየገባን ነው ዋ እኔ ቪዲዮ ማውጣት አቅቶኛል ፈርቻል ቪዲዮ ምንድነሽ ክስታኔነሽ የገባሽበት እየገባን ነው አንድ ነገር ዋ እኔ ቪዲዮ ማውጣት አቅቶኝ አይደለም ፈርቼ አይደለም ቪዲዮ ማውጣት አቅቶኝ አይደለም ግን በዚህ ይልመድ ብዬ ነው በዚህ ይልመድ ይሄ የፖለቲካ ስልት ይባላል ክስታኔ ስልት ነው አሁን ልዩ ወረዳ ተመጣለች አትመጡ ልዩ ወረዳ ተመጣለች ስንታመትኛ መንገድ ራሱ መብራትም የለም አጅ በዳዳ የሰሩት እንጂ መንገድ ራሱ እንዴ ሳይክል እንኳን አይገባም ሳይክል ሲሜዳ ሳይክል ገብቶ ሞተር ሳይክል እኛ ጋር አይገባም V8 የተባለ ኃይለኛ መኪና V8 ይዘው መጣው እኮ አገና ካቆሙ በኋላ በቦቲ ነው የሚገቡት ላደፋ በቦቲ አይዝነብ ወይ ለእናንተ ተብሎ አይዝነብ ውይ አራ አቃጠላችሁ ስንት አመት ስንት ሺህ አመት ከምን ልጅ ጀምሮኛ ልጅ ወረዳ ጭቃ ስለሚሆን እነሱ ደግሞ በቦቲ ነው የሚገቡት እሱን አልፈለገውም እና ደረቅ መሆን አለበት ለእናንተ ብሎ ደግሞ አይዝነብ አረላሽ ስንጠይቅ ወላሂ አትሰጡንም በዚህ ረመዳን እስከዚህ ረመዳን ወላሂ ካልሰጣችሁን ምናደርገው እኛ ነው የምናውቀው እስከዚህኛው ረመዳን ቆይ ሸምሲ ጫቱ አስገባው ቶሎ በል ጫቱ አስገባው እርጥብ እንትን እንዳይልከ ውሃ ዘርዝፎና ነጽጌ ሌላ ቀና ይላል ትግል ላይ ነኝ እየተገልኩ ልጅ ወረዳ ስጡ ነው አንተ ዋትሳፕ ላይ ላክላኝ እኔ በጣም በቂ ሆነ እኔ በጣም ማቀው እንትን ነው ለእኔ በጣም ደስ የሚል ጆክ በጣም ይችላል እኔ ግን ሂክማ አንደኛ ወለይ አታጩ አመዳም ባሌ ድሮ
ሻይሱ ይሻላታል ብለሽ ነው ባላ እንዴ ኮሬ ኮንዲ ነው ስማ ኮሬ ወሬ የሚዘሉት ነገር በጣም ኮሬ ወሬ ከዛ ያው ያቺኛው ምንም ኖርማል ነው የሚሆንባት ፎሎ ታደርጋለች እኮ የሚገርመው እንትኑ ዲቴሉ ሻይሱ መለሰብኝ ሆነ ነቀውን ሰመዳም ተፈልክ ነበር ፊቷል መጣ የሰመዳ ብቻ ማሚ ትቻለሽ በእውነት ላይክ ሼር ኮመንት ሰብስክራይብ ማረግ እንዳረሱ የማሜንም ኦሪጅናሉን ቪዲዮ ብታዩት ደስ ይላል እኛ ያቆራረጥነው ነገር ስለሚኖር እዛ ላይ ገብታችሁ እሱንም ላይክ ሼር ኮመንት ሰብስክራይብ እኛንም ላይክ ሼር ኮመንት ሰብስክራይብ ማረግ እንዳረሱ ይመቻችሁ ማቻው